የፊልጵስዩስን መጽሐፍ ያው ያገባደድን ነው ኦልሞስት የመጨረሻውን እንትን የመጨረሻውን ምዕራፍ ነው ያጠናን ያለ ነው እና ባለፈው ጊዜ በጣም ስለራቀ ያለፈው ሳምንት ጥቅስ ብያሁን መጠየቅ ትንሽ ይከብዳል ስለዚህ ያለፈው ሳምንት ጥቅሳችን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ለመናችሁን አስታውቁ እንጂ በአንዳች አትጨነቁ የሚለው ጥቅስ ነው ረጅም ጊዜ ስለሆነ ትንሽ ያስቸግር ይሆናል ለማስታወስ ዛሬ በጣም እንትን አድርገን ፎከስ አድርገን የምንማረውም ጥቅስ ይሄንን ጥቅስ ነው በጣም ፎከስ አድርገን እናየዋለን ዛሬ ግን ወደዛ ክፍል ከመሄዳችን በፊት ባለፈው ሳምንት በፊቱ ሳምንት ማለት ነው ከሁለት ከሶስት ሳምንት በፊት በነበረን ሴሽን ላይ ታስታውሱ እንደሆነ ምዕራፍ 4ን የምናጠናበትን ስትራቴጂ አይተን ነበርና በሶስት ክፍለን እናጠናዋለን አንደኛው ምክርና ልመና የሚል ሁለተኛው ደግሞ ሐዋርያው ጳውሎስ ስላቀረቡለት ስጦታ የነበረው ስሜትና ባርኮት በሚልና ሶስተኛ ስንብት በሚል ስንብትና ባርኮት በሚል እናጠናዋለን በሶስት ክፍለን ብለን ተነጋግረን ነበርና የመጀመሪያውን ፓርት ነው የጀመርነው ምክርና ልመና የሚለውን ፓርት ነው የጀመርነው እና ታስታውሱ እንደሆነ ትንሽ ጊዜው ረዝሟል ለማስታወስ ግን የመጀመሪያ ሐሳብ አድርገን ያነሳነው ነገር የምክሩን መንደርደሪያ ነው ሐዋርያው ጳውሎስ ከመምከሩ በፊት የተንደረደረበትን ነገር ተመልክተን ነበር አንደኛው የነሱ ማንነት ነው ስለዚህ ብሎ ነው የሚጀምርላቸው በዚህ ምክንያት ነው ይሄንን የመመክራችሁ ብሎ ማንነታቸውን ይነግራቸው ነበር በምራፍ 3 ማጠቃለያ ላይ ተዚላቸው እንደሆነ እኛ ሀገራችን በሰማይ ነው ብሎ ነው የሚጨርሰው እና ለሰማይ ዜጎች የሚሆን ምክር ከሰማይ የሚመጣን አምላክ ለሚጠብቁ ከሰማይ የሚመጣን ጌታ አዳኝ ለሚጠብቁ ሰዎች ሐሳባቸው ምድራዊ ላልሆነ ልባቸው ወደ ሰማይ ተንጠልጥሎ ሰማይ እያዩ ከዛ የሚመጣውን በናፍቆት ለሚጠባበቁ ሰዎች ዜግነታቸው ሰማያዊ ለሆነ ሰዎች ከዛ በኋላ ስጋቸው ተለውጦ ክብር ስጋውን እንደሚመስል ተስፋ ላላቸው ሰዎች የሚሆን ምክር ነው ከዚህ ማንነት አንጻር ተረዱት ብሎ እንደመከራቸው ሲንደረደር የምክሩን መንደርደር ይሄንን እንዳደረገ ተመልክተን ነበር ከዛ ደግሞ ሲመክራቸው የሚመክርበትን ስሜትና ሞቲቭም ይገልጽላቸው ነበር በሁለት አቅጣጫ ከፍሎ ይገልጽላቸው ነበር አንደኛው በውስጡ የሚሰማው ስሜት እነሱም ሲያስብ ከውስጡ ከሚፈነቅለው ስሜት አንጻር እንደሚመክራቸውና ያ ስሜት ፍቅር እንደሆነ ሲያስባቸው የሚሰማው ነገር ፍቅር ሲያስባቸው የሚሰማው ነገር ደስታ ሲያስባቸው የሚሰማው ነገር ናፍቆት ኢሞሽኑ ይሄ እንደሆነ እነሱም ሲያስብ ሲመለከት ይሄ ኢሞሽን በውስጡ እንደሚመጣና ከዚህ ስሜት እንደሆነ የሚመክራቸው በአንድ በኩል ያሳያቸውና ሁለተኛ ደግሞ እነሱ ለሱ ምን እንደሆኑ ከዚህ አንጻር ቫልዩአቸውን ዋጋቸውን በሱ ዘንድ ያላቸውን ዋጋ ይነግራቸው ነበር ወንድሞቼ ይያለ ወንድሞች መሆናቸውን ያንድ አባት ልጆች መሆናቸውን እንደ ወንድም ኬር እንደሚያደርግላቸው ከዛ ቀጥሎ ደግሞ ወዳጆች ይያለ በቃ የቅርብ ሰዎች የነፍሱ ሰዎች እንደሆኑ ይነግራቸው ነበር ከዛ በኋላ ከሁሉ የሚበልጥ ነገር ደግሞ አክሊሎቼ ይላቸው ነበር ኢየሱስ ክርስቶስ ጋር የሚሸለምባቸው ቫልዩ ያላቸው ዋጋ ያላቸው በአገልግሎቱ ላይ ዋጋ ያላቸው ሰዎች እንደሆኑ ያስረዳቸው ነበርና ከዚህ መንፈስ ነው የምመክራችሁ ከዚህ ሐሳብ ነው የምመክራችሁ ብሎ በዚህ ሐሳብ እንደረደር ነበርና ሰዎችን ስንመክር ሞቲቫችንን ማውጣት በጣም ጥሩ ነው ብለን ከዚህ ሐሳብ ተነስተን ተመረን ነበር ከዛ በኋላ ሐዋርያው ጳውሎስ መምከሩን ይቀጥላል የመጀመሪያው ምክር ቁሙ የሚል ነው ስታንድ ፈርም የሚል ነው ምንድነው
የሚላቸው ነገር ክርስትና በዱሮ በያዝነው ነገር ወይም ዱሮ ካውንት በመናደርገው ነገር የሚቆጠር ነገር አይደለም። ቆመን በጸናንበት ነገር የሚቆጠር ነገር ነው። ጥሩ ፍቅር አላችሁ፣ የወንጌል ማህበርተኞች ናችሁ፣ አንድ ልብ አላችሁ፣ ግን ይዛችሁ መቆም አለባችሁ። ክርስትና ይዞ የመቆም ጉዳይ ነው ይላቸዋል። ይዞ የመቆም ጉዳይ ነው። በጌታ ነው የምትቆሙት ይላቸዋል። ምሽጋችሁን ጌታ አድርጋችሁ እሱ ላይ ቁሙ ይላቸዋል። ለሱ ነው ምን ቆመው፣ በሱ ነው ምን ቆመው። እና ይሄ የክርስትና ባህሪ ነው። እንዲህ ነበረኝ የሚባል አይደለም። ይዞ መቆም ነው። ምን ማለት ነው? ፋይቲንግ አለ፣ ውጊያ አለ። ቦታችንን ሊያስለቅቅ ሁልጊዜ የሚሞክር አለ። ስለዚህ የመጀመሪያው ምክር ቁሙ፣ የያዛችሁትን ይዛችሁ ቁሙ የሚል ነበረ። ከዛ በኋላ አንድ ልብ ይሁንላችሁ የሚል ምክር ሲመክራቸው እናያለን። ሁለት ትልልቅ አገልጋዮች ተጣልተው በመካከላቸው መከፋፈል ተፈጥሮ ሁለት ትልልቅ አገልጋዮች በሕይወት መጽሐፍ ስማቸው ከተጻፈ ጋር የሚያገለግሉ ሁለት አገልጋዮች ተጣልተው ቤተ ክርስቲያኗን ስፕሊት ሊያደርጓት እንደደረሱ እና እሱ ግን አንድ ልብ ይዛችሁ ቁሙ ብሎ እንደመከረ እና እነዛን ሰዎችም ደግሞ የሚያስታርቅ የተባረከ ሰው እንደመደበ እና ሰዎች እንደሚጣሉ ሊጣሉ እንደሚችሉ ክፋት ሳይኖራቸው እንዲሁ ባለመግባባት ሊጣሉ ይችላሉ። ያ ግን የእግዚአብሔርን ቤት እንዳይበትን በአንድ ልብ ሆነን በሰፋ ልብ የእነሱን ማንነት በማሳወቅና እንደገና ደግሞ እርዳታ መፈለጋቸውን ማወቅ ምንም ትልልቅ አገልጋይ ቢሆኑ እርዳታ እንደሚያስፈልጋቸው አውቀን የሚረዳ ሰው አዘጋጅቶላቸው ቤተክርስቲያኗን ዩኒፋይ ሊያደርግ እንደሞከረ ሰዎች በሐሳብ ሊጣሉ ይችላሉ፣ ግን ዩኒፋይ ማድረግ አለብን። ትልልቅ አገልጋዮች ሲጣሉ ቤተክርስቲያን ስፕሊት ታደርጋለች ብለን ይህን ሐሳብ አንስተን ተነጋግረን ነበረ። ዛሬ ወደ ሶስተኛውና በጣም ኢምፖርታንት ወደ ሆነው ምክሩ እንሄዳለን። ሶስተኛው ምክሩ በጣም ቻሌንጅ የሚያደርገን ምክር ነው። ደስ ይበላችሁ የሚል ነው። ደስ ይበላችሁ የሚል አባባል ነው። በአማርኛው በጣም አይገባም። በእንግሊዘኛው ይሻል ይመስለኛል። ሪጆይስ ኢን ዘ ሎርድ ነው። በጌታ ደስ ይበላችሁ ነው የሚለው። ደስ ይበላችሁን በኋላ እንመጣበታለን። እና ሁለት እስቲ ቃሉን እናንብበውና ከዛ በኋላ እንሄዳለን። ምዕራፍ 4 ቁጥር 4 ላይ ነው እንደዚህ የሚለው፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ገርነታችሁ በሁሉ ሰው ዘንድ ይታወቅ የታወቀ ይሁን። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ደስ ይበላችሁ ይልና የሆኑ አጀክቲቮች ይከታል፣ ወይም ደግሞ ማጉሊያዎች ይከታል። እነዚህ ማጉሊያዎች ምንድን ናቸው? አንደኛው ሁል ጊዜ የሚል ነው። የመጀመሪያው ሁል ጊዜ የሚል ነው። ሁለተኛው በጌታ የሚል ነው። ሶስተኛው ደግሜ የሚል ነገር አለው። ደግሜ ላለሁ ይላል እና በተለይ ሁል ጊዜና ደግሜ የሚሉት ነገሮች ምንድን ነው የሚያሳዩን ማለት ነው? አንደኛ ኢምፖርታንሱን ነው። አንደኛ ኢምፖርታንሱን ደግሜ የሚለው በተለይ ኢምፖርታንሱን ያሳየናል። ሁል ጊዜ የሚለው ደግሞ ቫይታል መሆኑን፣ በጣም ወሳኝ ነገር መሆኑን። ምን ማለት ነው? ሁል ጊዜ የሚያስፈልግ ነገር፣ ሁል ጊዜ የሚያስፈልጋችሁን ነገር ለአፍታ ቆም ብላችሁ አስቡ። ብዙ አይደለም፣ ሁል ጊዜ የሚያስፈልግ ነገር ብዙ አይደለም። በመንፈሳዊ ነገር ጸሎት፣ ቃሉን መመገብ እንደዚህ እንችላለን። በህይወት ላይ ያላችሁ ቢሆን ሁል ጊዜ የሚያስፈልጋችሁ ነገር ሶስት አራት ነው፣ አየር፣ ምግብ፣ ውሃ፣ ልብስ፣ ምናልባት እሺ መጠለያን እንጨምር። አያችሁ ስንቆጥረው ብዙ አይደለም፣ ሁል ጊዜ የሚያስፈልግ ነገር በጣም ትንሽ ነው፣ ውስን ነው። አንዳንዴ ነው ብዙ ነገር የሚያስፈልገን። በጌታ መደሰት ግን ሁል ጊዜ የሚያስፈልገን ነገር ነው። ሁልጊዜ የሚያስፈልገን ነገር ነው። ምን ማለት ነው? ለክርስትና ህይወታችን እንደ አየር ነው። ለክርስትና ህይወታችን እንደ ምግብ ነው። በጣም ኢምፖርታንት ነገር ነው። ሁልጊዜ መደሰት ኢምፖርታንት ነገር ነው ማለት ነው። እና ከዛ አጽንኦት ሰጥቶ ደግሜ ብሎ ይነግረናል። ደግሜ ይሄ በጣም ሲያጸናው ነው ነገሩ።
ስለዚህ በጣም የሚያስፈልገን ነገር መሆኑን እንረዳለን በጌታ የሚለውን ሐሳብ በኋላ ነጥለን አውጥተን እናየዋለን እና ተደጋግሞ የተነገረ ሐሳብ በጣም አስፈላጊ ስለሆነ ነው በህይወት ለመቆየት የሚያስፈልጉ ነገሮች ናቸው ሁሌ የሚያስፈልጉ ተደጋግሞ የሚነገሩ ነገሮች ማለት ነው እንደ ምግብ አይነት ነገር ነው ስለዚህ በጌታ ያለ ደስታ ሁልጊዜ በቃ በተደጋጋሚ ወደ 16 ጊዜ ነው በፊልጵስዩስ መጽሐፍ ውስጥ ይሄ ነገር የተጠቀሰው እና በማያስደስት ሁኔታ ያሉትን ሰዎች ተደሰቱ እያለ በተደጋጋሚ ይነግራቸዋል እና እንዲህ በተደጋጋሚ መነገሩ የሚነግረን ነገር አለ ተደሰቱ የምንባለው አለመደሰት የሚባል ነገር ስላለ ነው አለመደሰት የሚባል ነገር ስላለ እቺ ምድር አሳዛኝ ስለሆነች በጣም የሚያሳዝን ነገር በምድር ላይ ስላለ የሚያስከፋ ነገር በምድር ላይ ስላለ ነው ለሁሌ ለመደሰት ሞክሩ የተባለው ሁሌ ለመደሰት ጣሩ የተባለው የማያስደስቱ ነገሮች ስላሉ ነው ክርስትና ስለገባ ሁሉ ነገር የሚያስደስት ስለሚሆን አይደለም የማያስደስቱ ነገሮች ስላሉ ራሳችንን ፕሮቴክት አድርገን ከማያስደስቱት ነገሮች ወጥተን እንድንደሰት መምከሩ ነው እና እንዳው ተደሰቱ የሚላቸው ሰዎች በደስታ በሌለበት ሁኔታ ውስጥ ያሉ ሰዎች ናቸው ታዲያ ይሄንን ያህል ነገር ቫይታል ከሆነ ይሄ ነገር የማያስደስት ኢንቫይሮንመንት ያለ ተደሰቱ የሚባል ትምህርት ካለ እግዚአብሔር እንደዛ ከሆነ ሐሳቡ ለምንድን ነው ደስታው ኢምፖርታንት የሆነው ብለን መጠየቅ አለብን ለምንድን ነው ደስታው ኢምፖርታንት የሆነው የመጀመሪያው ነገር ደስታችን እግዚአብሔርን ደስ ስለሚለው ነው የመጀመሪያው ነገር እግዚአብሔር ደስ ይለዋል ልክ ልጆች ሲደሰቱ ሲቦርቁ ዝም ብሎ ነንሴንስ በሆነ ነገር እንኳን በፊታችን ሲዘሉ ሲቦርቁ ደስ እንደሚለን እግዚአብሔር በደስታችን ደስ ይለዋል በሐዘናችንም ያዝናል ስለዚህ በፊቱ ደስ እንዲለን ይፈልጋል በኋላ ኳሊፋይ እናደርጋለን እንዴት ደስ እንዲለን እንደሚፈልግ እና ይሄን ደግሞ ከመጀመሪያው ከድሮ አሁን የሰማይ ርስት ያለን ሰዎች ነን የምንደሰትበት ብዙ ምክንያት አለን ዱሮ ግን የምድር ርስት ሲሰጣቸው እግዚአብሔር ከደነገገላቸው ነገር አንዱ ምንድነው ያንን ርስት እንጆይ እያደረጉ በፊቱ እንዲደሰቱ ነው የገቡበትን ርስት እንጆይ አድርገው እንዲደሰቱ እግዚአብሔር ሐሳቡ ነበር አሁን የገባንበትን የሰማይ ርስት እንጆይ ያደረግን እንድንደሰት እንደምንመከረው ያን ጊዜ ዱሮ የምድሩን ርስት እንደወረሱ በዘዳግም ላይ በተደጋጋሚ እዚህ ስትገቡ ስትወርሱ የምታረጉት ነገር ምንድነው ብሎ ይነግራቸዋል በተደጋጋሚ ነው መታችሁ ከበረከቱ ስትበሉ ከበረከቱ ስትጠቀሙ ስታገኙ መታችሁ እግዚአብሔር ፊት ቁሙና ተደሰቱ ይላቸዋል አንዳንድ ቦታ ጨማምራችሁ ባሮቻችሁ ምናምናችሁ ቤተሰቦቻችሁ ጨማምራችሁ በእግዚአብሔር ፊት ተደሰቱ ይላቸዋል ያንን ርስት ኢንጆይ ማድረግ ተለማመዱ ይላል ሲነግራቸው እንመለከታለን በርካታ ጥቅሶች አሉ ምናልባት አንድ ላንብብና ከዛ በኋላ ወደሚቀጥለው ሐሳብ እንሄዳለን ዘዳግም ራፍ 12 ባነብ ይሻላል መሰለኝ ዘዳግም ራፍ 12 ላንብብና ወደሚቀጥሉት ሐሳቦች እንሄዳለን እዚያም አንተ እናንተ ወንዶች ሴቶች ልጆቻችሁ ወንዶችና ሴቶች አገልጋዮቻችሁ እንዲሁም የራሳችሁን ድርሻ ርስት ወይም ድርሻው ምርስት የሌላችሁ በየከተሞቻችሁ የሚኖሩት ሌዋውያን በእግዚአብሔር ፊት ሐሴት አድርጉ ይላል በቃ ርስት የወረሰ በሙሉ ያልወረሰም ገና አገልጋይ ምናምን ይሄንን ርስት ኢንጆይ ማድረግ መለማመድ አለባችሁ መታችሁ በእግዚአብሔር ፊት እግዚአብሔር ሆይ ይሄንን ርስት ያሰረስከኝ አንተ ነህ ብላችሁ መደሰት ተለማመዱ ይላችኋል እግዚአብሔር ደስ ይለዋል በፊቱ መተን ስንደሰት ሌላ ቦታ እንዲደሰቱ አልመከራቸውም አሁን እኛ በጌታ እንደምንባለው በፊቴ ተደሰቱ በፊቴ በደስታ ታዩ ይላል እግዚአብሔር ይመክራቸው ነበር እግዚአብሔር ምን አላቸው ሙሴስ በዘዳግም ራፍ 28:47 ላይ እግዚአብሔር ይበትናቸዋል ይቆጣባቸዋል ከሚቆጣበት ነገር አንዱ ምንድነው ይሄንን ርስት ስለሰጣችሁ
ደስ ብሏችሁ አላመለካችሁትም ይላችኋል። አፕሪሺየት አላደረጋችሁትም። የምትኖሩበትን ርስ የምትኖሩበትን ኑሮ አፕሪሺየት ካላደረጋችሁ ያዝንባችኋል ይላችኋል። ላምበው ደጋግም በተለይ በባሮጌው ትርጉም የበለጠ ትርጉም በሚሰጥ ሁኔታ ተጽፏል። ግን በአዲሱም ቢሆን ላምበው ይሄንን ክፍል ደጋግም ምዕራፍ 28 ቁጥር 47 እነዚህ ርግማኖች ሁሉ ባንተ ላይ ይመጣሉ። አምላክህን እግዚአብሔርን ስላልታዘዝና የሰጠን ትእዛዝና ስርዓት ስላልጠበቅ እስክትጠፋም ድረስ ይከተሉሃል ይወርዱብህማል። ለአንተና ለዘርህ ለዘላለም ምልክትና መግረብ ይሆናሉ። በብልጽግና ጊዜ አምላክህ እግዚአብሔርን በደስታና በሐሴት ስላላገለገልኸው በራብና በጥም በርዛት እንደዚህ ያለ ይቀጥላል። ይሄንን ምድር ርስት ሲሰጥህ በቃ አፕሪሺየት ያደረግ በደስታ እግዚአብሔርን ስላላገለገልከው ይሄ ይሆንባል ይላል። እና እግዚአብሔር ፈቃዱ ነው ደስ እንዲለን በአወረሰን ርስት በተሰጠን ርስት በዚህ በሰማያዊ ርስታችን እንድንደሰት ይፈልጋል። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር ደስታው ጉልበታችን ነው። ሰይጣን አንዱ ትልቁ ስትራቴጂው የጉልበታችንን መበተኛው ማሟሚያው አቅም የሚያሳጣን አንዱ ነገር ደስታን መውሰድ ነው። ደስታ በውስጣችን ከሌለ ጉልበት አይኖረንም። በክርስትናችን አቅም ያንሰናል በክርስትናችን። ስለዚህ ይሄ ዓለም ህይወትን የሚያደክም ነው። በራሱ ብዙ ብርቱ ሰልፍ ያለበት ነገር ነው። እና ደስታ ከውስጣችን ከጠፋ ደግሞ የበለጠ ሰልፉ ይጠነክራል፣ የበለጠ እንዳከማለን። ይሄንን ሰይጣን በደንብ አድርጎ ያቀዋል። ስለዚህ ሁልጊዜ አንድ ነገር አምጥቶ ሀዘንተኛ ያደርገናል። የኛ ሀዘን ብቻ አይደለም ደስታው። ሰይጣን በሰዎች ክፋት ይደሰታል፣ ግን ጎል አለው ሰይጣን። በዛ ሀዘን ውስጥ ጉልበታችንን መብላት ነው የሚፈልገው። በዛ በሚያሳዝን ነገር ውስጥ ልብን በሚያቆዝም ነገር ውስጥ ነህምያ ምን አላቸው? ሂዱ ጥሩ ምግብ በመመገብ በመብላት ጣፋጩን በመጠጣት ደስ ይበላችሁ። ምንም የተዘጋጀ ነገር ለሌላቸው ካላቸው ላይ ከፍላችሁ ላኩላቸው። ይቺ ቀን በጌታችን የተቀደሰች ናት። የእግዚአብሔር ደስታ ብርታታችሁ ስለሆነ አትዘኑ አላቸው። ጉልበት ይሆናችኋል የእግዚአብሔር ደስታ። ስለዚህ መደሰት አለባችሁ። ቅድም አንድ እግዚአብሔርን ያስደስተዋል ብለናል። ሁለት ጉልበት ነው፣ ሞተር ነው፣ ኃይል ነው ደስታ። እና በእግዚአብሔር የሚሆን ደስታ በተለይ የእግዚአብሔር ደስታ ነው የሚላቸው። በፊቱ ሲበሉ ሲጠጡ የእግዚአብሔር ደስታ ነው የሚጨመርላቸው፣ የምግቡ ደስታ አይደለም። እና እግዚአብሔርን አፕሪሺየት ነው የሚያደርጉት። ያ ደስታ ኃይል ነው ይላቸዋል። ስለዚህ ኢምፖርታንት ነው ማለት ነው። ለዚህ ነው ሁሌ የሚያስፈልገን። ከዛ በኋላ የእግዚአብሔር መንግስቱ የደስታ መንግስት ናት። አያችሁ፣ እግዚአብሔር አላማው መንግስቱን ማሳወቅ ነው። መንግስቱን ዲክሌር ማድረግ ነው። በዚህ ምድር ላይ የሚያያት ሁሉ እንዲገባው የሚፈልገው ነገር አለ። አንድ መንግስታት ለምሳሌ መንግስታት በባንዲራቸው ይታወቃሉ። አረንጓዴ፣ ቢጫ፣ ቀይ ባንዲራ የኢትዮጵያ ነው፣ ምናምን ባንዲራ የዚህ ነው ተብሎ ባንዲራቸው በቃ መግለጫቸው ነው፣ መንግስታቸውን ማሳያ ነው። ያ ደግሞ ስምስም አለው። አረንጓዴው ለምለም ነው፣ ሀገራችን ለምለም ናት ማለት ነው፣ እንዲህ ነው እንዲህ ነው ብለው ትርጉም ይሰጡታል። እግዚአብሔር መንግስቱን የገለጸበት ነገር አለ። ያቺ መንግስቱ ደግሞ የምትገለጸው እኛ ላይ ናት። ማኒፌስት አድርጋ የምትወጣው የምትታየው እኛ ላይ ናት፣ የትም አትገለጽም። ስለዚህ በእኛ ህይወት መንግስቱን መግለጽ ይፈልጋል። የእግዚአብሔር መንግስት የደስታ መንግስት ናት። ምልክቷ ይሄ ነው። ሮሜ ምዕራፍ 14 17 ላይ ይሄንን ይነግረናል። ሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ሐሴት ነው እንጂ የመብልና የመጠጥ ጉዳይ አይደለም ይላል። የዚህ ዓለም መንግስት ሁሉ የመብልና የመጠጥ ጉዳይ ሰው ሲሞላው ሲኖረው የተከበረ የተደሰተ የተሳካለት ነው። የእግዚአብሔር መንግስት እንደሱ አይደለችም። የእግዚአብሔር መንግስት ጽድቅ አላት፣ ሰላም አላት፣ ደስታ አላት። ይቺ ናት መታወቂያዋ፣ ባንዲራዋ። አረንጓዴ፣ ቢጫ፣ ቀይ የተባሉት ባንዲራዋ የምትውለበለበው ይቺ ናት። ጽድቅ፣ ሰላምና ደስታ ናት የምትውለበለበው። ይሄንን እግዚአብሔር
ማው ለብለብ ይፈልጋል በመንግስቱ ሰዎች ላይ በእኛ ላይ ማው ለብለብ ይፈልጋል ለሚያየው ለዓለም ሁሉ እቺ የእግዚአብሔር መንግስት ናት ማለት ዲክሌር ማረግ መናገር ይፈልጋል እግዚአብሔር እና በመንፈስ የሆነ ደስታ ምን ማለቱ ነው ከዚህ ምድር ጋር ሪሌት የማያደርግ ካለንበት ሁኔታ ጋር ሪሌት የማያደርግ ከማንነታችን ጋር ሪሌት የማያደርግ ደስታ ማሳየት ይፈልጋል እግዚአብሔር የተለያየ አይነት ሁኔታ ውስጥ ሆነን ፍንቅ ፍንቅ የሚደስታ እያሳየ ለዓለም መንግስቴ እቺ ናት ማለት ይፈልጋል ስለዚህ ነው ደስ ይበላችሁ የተባለ የእግዚአብሔር መንግስት ምግብ ላይ አይደለችም ያለን ነገር ላይ አይደለችም የእግዚአብሔር መንግስት ግን ባለን ነገር መደሰት ላይ ነች የእግዚአብሔር መንግስት ባለን ነገር መደሰት ላይ ነች እና እኛ ያገኘነውን በደስታ እንድንመገብ የተጠራን ሰዎች የትኛውንም ነገር ትንሽ ይሁን ትልቅ ነገር ይሁን የጎላ ያነሰ ሁሉንም በደስታ ተቀብለን እንድንመገብ የተጠራን እቺ ናት የእግዚአብሔር መንግስት ምልክቷ ባንዲራዋ አንዷ ምልክት ጽድቅና ሰላም አለ አብሮት አንዷ ምልክት ይችላል ይሄ ደግሞ በቀደሙት ሐዋርያት ህይወት ውስጥ ይታይ ነበር ይገርማቸዋል ሐዋርያት ሥራ ምዕራፍ 2ን ብታነቡ በመጀመሪያው ቤተክርስቲያን በቃ በዚህ የታወቀች ነበረች ሐዋርያት ሥራ ምዕራፍ 2 ቁጥር 46 እና 47 ላይ እንዲላ በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸው እንጀራ እየቆረሱ በደስታና በቀናን ይመገቡ ነበር አያችሁ እግዚአብሔር የሰጣቸውን እንጀራ በደስታ የሚመገቡ ሰዎች ነበሩ በደስታ የሚመገቡ ሰዎች ነበሩ ምንም ይሁን እንጀራው ግን የእግዚአብሔር መንግስት ምልክቷ የእንጀራው ጉዳይ የወጡ ጉዳይ ሳይሆን የተገኘውን እንጀራ በደስታ መመገብ ነው ያ ይሄ ደግሞ ያስገርም እንደነበር በሚቀጥሉት ቁጥሮች አለ በኋላ ላይ እንመለከታለን ግን እግዚአብሔር ይሄ ነው መንግስቱ እንዲህ አርጎ መንግስቱን ማሳየት ስለሚፈልግ ሁሉ ጊዜ ይሄ ደስታ እኛ ላይ እንዲታይ እግዚአብሔር ይፈልጋል እና በመንፈስ ቅዱስ የሚሰጥ ደስታ ነው ምክንያቱም ይሄ ደስታ የሚለው ጆይ የሚለው ነገር በኋላን ለያይተን እናየዋለን እሱ የመንፈስ ቅዱስ ፍሬ ነው ሃፒነስ የመንፈስ ቅዱስ ብቻ ፍሬ ላይሆን ይችላል በኋላን መጣበታለን ይሄ ጆይ ግን የመንፈስ ቅዱስ ፍሬ ነው ምክንያቱም ከውስጥ ነው የሚፈልቀው የህይወት ውሃ ወንዝ ከሆዱ ይፈልቃል እንደሚል ከውስጥ ነው የሚፈልቀው እና የመንፈስ ፍሬ ነው ከመንፈስ የሚወጣ ነው እቺ የእግዚአብሔር መንግስት ምልክት ናት ደስታና መንፈስ ቅዱስ በጣም የተያያዙ ነገሮች ናቸው ሐዋርያት ሥራ ምዕራፍ 13 ቁጥር 52 ላይ ብትመለከቱ ተገርፈው ምናምን ካሉ በኋላ መንፈስ ቅዱስና ደስታ ሞላባቸው ይላል በቃ የተያያዙ ነገሮች ናቸው መንፈስ ቅዱስ ነው ደስታን የሚሰጠን ሪጆይስ ማድረግ የምንችለው so ለሱ እድል መስጠት አለብን መንፈሱ የመንግስቱ መንፈስ እንዲገለጥብን እድል መስጠት አለብን ማለት ነው ሌላው ነገር አሁን ካልሳነው ጋር በያዘው እግዚአብሔር ለምን ደስ እንዲለን ይፈልጋል ሌሎችን ወደ ጌታ የሚጋብዝ ነገር ይሄ እንዳልነው የመንግስቱ መታወቂያ ነው ብለናል ያው ምናውለበልበው ባንዲራችን ነው ጽድቅ ሰላምና ደስታ ባንዲራችን አረንጓዴ ቢጫ ቀያችን እሱ ነው እሱ ሲውለበለብ የሚማረኩ ሰዎች አሉ የሐዋርያት ሥራ ቅድም ያነበብነው 46 47 ላይ ስታዩ በየለቱ በቤተ መቅደስ ደስ በቤተ መቅደስ በአንድነት እየተገናኙ በቤታቸው እንጀራ እየቆረሱ በደስታና በቅልል ቢመገቡ ነበር እግዚአብሔርን ያመሰገኑ በህዝብ ሁሉ ፊት ሞገስ ነበራቸው ጌታን የሚድኑትን በቁጥራቸው ላይ እለት በለት ይጨምር ነበር እነሱ በየለቱ በቤተ መቅደስ ይገናኛሉ በቤታቸው እንጀራ እየቆረሱ በደስታ ይኖራሉ ይሄን ነው ያደርጉት እየተገናኙ ይጸልያሉ በደስታ ይኖራሉ ይሄ ነገር አትራክት ያደርግ ነበር ሰዎችን ይስብ ነበር ጽድቅ ሰላም ደስታ የተውለበለበ ይስብ ነበር ጌታም እለት እለት ይጨምር ነበር ይላል አትራክትድ ይሆኑ ነበር ሰዎች ስለዚህ እግዚአብሔር አትራክት ማረጋው መንገድ አንዱ ይሄ ነው ከዛ በኋላ ምን ይለናል ቅድም ያነበብነው ክፍል ላይ በጌታ የሚል ሐሳብ ይነግረናል በጌታ ያስ እንደማስጠንቀቂያ ነው
የደስታችን ምንጩ ላይ መጠንቀቅ አለብን። በምንድን ነው የምንደሰተው? በምንድን ነው የምንደሰተው? አንዳንድ ጊዜ ደስ ሲለኝ ራሴን እጠይቃለሁ ነው ያንቺ መንፈስ ናት ወይስ እንደው አንድ ነገር አንቲሲፔት አድርጌ ነው አንድ ነገር አገኛለሁ ብዬ ነው ደስ የሚለኝ እምልበት ቀን አለ እና የምንጩ መታወቅ አለበት የደስታችን ምንጭ ምክንያቱም ከምንጩ ነው ወሳኝነቱ ያለ ለምሳሌ የአዲስ አበባ ውሃ አስቸጋሪ ነው ምክንያቱም አስተማማኝ ምንጭ የለውም በየጊዜው ይደርቃል ሁለት ቀን በሳምንት ሶስት ቀን በሳምንት ነው የሚመጣው የሚያረሰርሳችሁ የአሜሪካው ሀገር ጊዜም አለ ምንጩ አስተማማኝ ስለሆነ ነው ጌታ እንደሱ ነው ምንጩ አስተማማኝ ነው በየዕለቱ ፍሎው ያደርጋል ሌላው ነገር ግን በየዕለቱ ፍሎው አያደርግም ስለዚህ ከየት ጋር ነው ደስታችን የሚመጣው ማለት አለብን ሰዎች ይሄ ደስታ ለማግኘት ፈታ የሚሉበት ፈታ እንበል ሲሉ ሰምታችኋል ፈታ እስቲ ፈታ ያርገን ይሄ ነገር ይላሉ ሰው አለማውያን በተለይ ፈታ ያርገን ብለው ወደ አልኮል ይሄዳሉ ምን ማለት ነው ሌትስ ፎርጌት ኢንቫይሮንመንታችንን አካባቢያችንን ረስተን ራሳችንን ለሌላ ነገር እንስጥ ማለታቸው ነው አዲክትድ እንሁን ባንድ ነገር ብለው ይላሉ አሁን እንደዛ ነው የሚፈልገው በጌታ አዲክትድ መሆን በጌታ አዲክትድ መሆን ከኢንቫይሮንመንታችን ወጥተን ጌታ ላይ ሪጆይስ ማድረግ ጌታ ላይ መደሰት ማለት ነው ጌታ ላይ መደሰት ኢንቫይሮንመንቱ አያስቸግርም አይደለም አይረብሽም አይደለም የሚያሳዝን ነገር የለም አይደለም ግን ልክ ሰዎች ለምሳሌ ሰው ራሱን ሲያመው ሄዶ ኪኒን እንደሚውጥና ረፍት እንደሚያገኝ ወይም ደግሞ አንድ ነገር ሲያሳዝነው አልኮል ጠጥቶ ደስ እንደሚለው እንዲሁ ከኢንቫይሮንመንታችን ወጣ ይያልን በጌታ እለት እለት መደሰት ተለማመዱ ነው የሚለው በሱ አዲክትድ ሆኑ ነው ሪጆይስ ኢን ዘ ሎርድ ነው የተባለው ለምን ያስደስተናል ጌታ እስቲ ለምንድን ነው የሚያስደስተን ጌታ ብለን ማሰብ አለብን ምክንያቱም በጌታ ተደሰቱ ስለተባልን የጌታን ባህሪ ማወቅ አለብን ዋይ ለምንድን ነው ጌታ የደስታ ምንጭ ሊሆን የሚችለው ብለን ማሰብ አለብን የሆነ አንድ ሰው የደስታ ምንጫችሁ ሲሆን አንድ ኳሊቲ አለው አንድ ነገር አለው የሚያስደስታችሁ የትዳር ጓደኛችሁ የደስታ ምንጭ ሲሆን አንድ ኳሊቲ አለው ደስ የሚላችሁ አንድ ነገር አለው የሚያረጋግላችሁ ዋይ ጌታ ለምንድነው የደስታ ምንጭ የሆነው የመጀመሪያው ነገር ኢየሱስ ክርስቶስ ለደስታ የተሾመን እንዲያስደስተን የተሾመን የተቀባው ቅባት የተሰጠው እንዲያስደስተን ነው ስለዚህ እግዚአብሔር እንዲያስደስት ቀብቶታል የተቀባ ነው ለዛ ጉዳይ ኢሳይያስ ምዕራፍ 61ን ስታዩ ለማስደስት የተቀባ ነው 61 ቁጥር ከአንድ እስከ 3 እናነበው ለድሆች የእግዚአብሔር የጌታ እግዚአብሔር መንፈስ በኔ ላይ ነው ለድሆች የምስራችን ድሰም ከእግዚአብሔር ቀብቶኛል ልባቸው የተሰበረው እንድጠግን ለምርኮኞች ለጻነትን ለስረኞች መፈታትን እንዳውጅ ልኮኛል የተወደደውን እግዚአብሔርን አምነት ያምላካችን የበቀልቀን እንዳውጅ የሚያለቅሱትን ሁሉ እንዳጽናና ልኮኛል በጽዮን ያዘኑትን እንዳረጋጋ በአመድ ፋንታ የውበታችንን እንድደፋላቸው በለቅሶ ፋንታ የደስታ ዘይት በራሳቸው ላይ እንዳፈሰላቸው በትካዜ መንፈስ ፋንታ የምስጋና መጎናጸፊያ እንድደርብላቸው ልኮኛል እኔ የመጣሁ ተቀብጬ እግዚአብሔር ተቀብጬ ሾመኝ ብሎ ከዘረዘራቸው ነገር ውስጥ አንዱ ምንድነው ለቅሶን ሀዘንን አውጥቶ ደስታን የደስታ ዘይት የሚያረሰር ዘይት ማፍሰስ ነው ሹመቱ ነው ጌታ ስለዚህ he is entitled capacity ያለው ነው የተሾመ ነው ስለዚህ ለዚህ ነው ምንም ነገር በዙሪያችን ላይ የማያስደስት ቢኖር ጌታ ውስጥ የሚያስደስት ነገር ይኖራል he is entitled he is anointed ተቀብቶ ስለዚህ የማስደስት አቅም አለው ጌታ ስለዚህ እኛ ወደዚህ ጌታ ነው መምጣት ያለብን ምክንያቱም anointed ነው ተቀብቷል ለማስደስት እና ይሄ በጣም ኢምፖርታንት ነገር ነው ለምንድነው ኢየሱስ ክርስቶስ እንዴት አድርጎ ነው ደስታችንን የሚያጎላው የሚያወጣው
በምንልበት ጊዜ ምንድነው እንዲያስደስተን የሚያደርገው ስንል አንደኛ ጴጥሮስ ምዕራፍ 8 አንደኛ ጴጥሮስ ምዕራፍ 1 ይቅርታ ምዕራፍ 1 ከቁጥር 8 እስከ 9 ያለው ስናነብ ይሄንን ምስጢር ይነግረናል። አንደኛ ጴጥሮስ ምዕራፍ 1 ከ8 እስከ 9 ይሄንን ምስጢር ይነግረናል። ምን ይለናል? እርሱን ሳታዩት ትወዱታላችሁ፣ አሁን ግን ባታዩት በርሱ ታምናላችሁ። መገለጽ በማይችል ክብር በመላበት ሐሴት ደስ ብሏችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነውና። ለምንድን ነው ደስ ያላችሁ? በሐዘን በመከራ ያሉ ሰዎች ናቸው። በመከራ ውስጥ ሆናችሁ ግን ልባችሁ ውስጥ የማይነገር ሐሴትና መቀደስ የሚል ነገር ሞልቶበታል ልባችሁ። ክብር በመላበት ሐሴት ደስ ብሏችኋል። እንዴ መከራ ይቀመሱ? አዎ ውስጣቸው የሚፈነቅል ነገር አለ። ለምንድነው ምክንያቱ ሲባል የእምነታችሁን ፍጻሜ እርሱም የነፍሳችሁን ድነት እየተቀበላችሁ ነው። መዳናችሁ የተረጋገጠ ስለሆነ ይሄ የምታምኑበት የምትደግሙለት ፍጻሜው እጅ እንደገባ ነገር እጅ ውስጥ እንዳለ ነገር አንድ የምትደግሙለት ነገር እኛ ጨርሰን ዩኒቨርሲቲ ለዲግሪ የማድረግ ሪሃርሳል ስናደርግ በጣም ነው ደስ ያለ። በቃ እጃችን ሊገባ ነው የተማርነው ነገር የለፋንበት ነገር ብለን ይሄ የምትደግሙበት ነገር እጃችሁ ውስጥ ስለገባ ያንን ማረጋገጫ ሲሰጣችሁ በማይናገር ክብርና ሐሴት የምድሩን ነገር ትታችሁ ፍንቅልቅልቅልቅ ትላላችሁ ይላቸዋል። ስለዚህ ትልቁ የኛ ደስታ ከሞት ያመለጥን መሆናችን፣ ከፍርድ ያመለጥን መሆናችን። ይሄ ደግሞ እጃችን ላይ የሚነካ የሚዳሰስ ሲሆን ነው። ይሄ ሲጠፋብን ነው ብዙ ጊዜ በቃ ችግር ውስጥ የምንገባው። ብዙ ጊዜ ችግር ውስጥ የምንገባው ይሄ ሲጠፋብን ነው። ጌታ ኢየሱስ ክርስቶስም ይሄንን ያላቸው ስማችሁ በሰማያት ስለተጻፈ በዚህ ደስ ይበላችሁ። አጋንንት ምናምን ማውጣት ያስደስታል፣ ግን ጊዜያዊ ነው። ጊዜያዊ ነው። በቃ አጋንንቶች ወጥተው ቢያልቁ ደስታው ያበቃል፣ ወይም አንድ ቀን ጸጋው ቢቀር ደስታው ያበቃል። ግን የስማችሁ መጻፍ ጉዳይ፣ በሰማይ ያላችሁ የደህንነት ጉዳይ መንፈስ ቅዱስ እሱን ነው የሚያመጣው። በሱ ነው እንጂ በቃ ደስ እያለን እንድንኖር የሚያደርገን። ይህን ሀሳብ በኋላ ትንሽ እናየዋለን። እና ተደሰቱ የሚለን ሁሌ ነው። በአንደኛ ተሰሎንቄ ምዕራፍ 5:16 ላይ እንደዚህ ሁልጊዜ ደስ ይበላችሁ በጌታ ይለናል። እና ቅድም እንዳነሳ ነው እንዴት ሁሌ መደሰት ይቻላል? የሚያሳዝን ነገር የለም ወይ? አለ፣ በደንብ አለ የሚያሳዝን ነገር። ስለዚህ ነው ተደሰቱ የተባለ። የሚያሳዝን ነገር እኮ ባይኖር ተደሰቱ አይለንም። ኢት ዊል ቢ አ ዲፎልት። በቃ መደሰት ባይ ዲፎልት ይሆናል። አለ፣ የሚያሳዝን ነገር አለ። የሚያሳዝን ነገር ግን የሚወስድብን ጆይን መሆን የለበትም። ሃፒነስን ሊወስድብን ይችላል። ሃፒ ቢ ሃፒ አላለንም ሐዋርያው፣ ሪጆይስ ነው ያለ። ቢ ሃፒ ማለት ሃፕን በሚያደርግ ነገር መደሰት ማለት ነው። ስናገኝ እንደሰታለን፣ ስናጣ እናዝናለን። ጤና ስንሆን ደስ ይለናል፣ ስንታመም እናዝናለን። ይሄ ሃፕኒንግ ነው። ሃፕኒንጎች ሃፒነሳችንን ይለዋውጡታል። ግን ሪጆይስ ከውስጥ የሆነውን ደስታ ከውስጥ እያመመ እኮ መደሰት አለ። እያመመን እያቃሰትን ዊ ሪጆይስ ቢኮዝ ቅድም እንዳለው ነው የደህንነታችን እጃችን ላይ ስላለ እሱን እያየን ሪጆይስ እናደርጋለን። በጌታ ደስ ይበላችሁ የሚለን ለዚህ ነው። ወደ ጌታ ስንመጣ በኋላ እናየዋለን የሚያስደስቱ የጌታን ባህሪዎች፣ ሪጆይስ እናደርጋለን። ስለዚህ ምንድን ነው የሚለን ሐዋርያው ጳውሎስ? ከሃፕኒንግ እንውጣ። ሃፕን ከሚያደርገው ነገር የስሜት ህዋሳቶቻችን የሚነግሩ ጆይ የስሜት ህዋሳታችን የሚነግረን አይደለም፣ መንፈሳዊ ህዋሳችን የሚነግረን ነው። መንፈሳዊ ህዋሳችን። የስሜት ህዋሳቶቻችን ግን ሃፕኒንግን ነው የሚነግሩ። ሃፒነስ ሊሰጡን ይችላል፣ ሃፒነስ ሊነሱን ይችላል። አሁን የስሜት ህዋሳቶቻችንን ካዳመጥ ደስታችን ሃፕኒንግ ላይ ይሆናል። ግን የውስጥ መንፈሳችንን ስናዳምጥ ደስታችን ሪጆይስ ማድረግ ላይ ነው፣ ጌታ ላይ በጆይ ላይ ነው የሚመሰረተው። ስለዚህ የጳውሎስ ምክር ምንድን ነው? ለነዚህ በችግር ላሉ የስሜት ህዋሳቶቻቸው መጥፎ ነገር ለሚነግሯቸው ሰዎች ምን ይላቸዋል? ፎርጌት፣ የስሜት ህዋሳቶቻችሁን ዝጓቸው ወይም ደግሞ ተዋቸው፣ ግን ሪጆይስ አድርጉ። እናንተ ወደ ጌታ ነው፣ ወደ ጌታ መጥታችሁ መደሰት ተለማመዱ። እነዛ የእስራኤላውያን
አያችሁ ጌታ ኑና ነው ተደሰተው ያላችሁ ለምን የቤታቸው ነገር መተው አለባችሁ የስሜት ዋሳቶቻችሁ ቢነግሯችሁ መተው አለባችሁ አለበለዚያ ለመደሰት በእግዚአብሔር ፊት አይችሉ ወጥተው መተው በቅደሱ ጋር መተው እንዲደሰቱ ነው ይፈልጉ እሱና እነሱ ብቻ ሲሆኑ ደስታቸው ጥፍ ይሆናል እግዚአብሔር እንደሱ ነው የስሜት ዋሳቶቻችን ከሚነግሩን በላይ የውስጥ ማንነታችን የሚነግረን መንፈስ ቅዱስ በሚነግረን እንደደሰት ነው አንዳንዴ መንፈስ ቅዱስ የሚነግረን የውስጥ ድዋያችንን ሸት እናደርጋለን በሐዘን ስናልፍ በችግር ስናልፍ የስሜት ዋሳቶቻችን የሚነግሩንን አፕሪሺየት እናደርጋለን እዛ ላይ እንተከላለን ግን እግዚአብሔር በጌታ ደስ ይበላችሁ ይላል rejoice in the lord ወደሱ ኑ ማለቱ ነው happiness ዓለምም ልትሰጠን ትችላለች ልት የሆነ ነገር ሰጣን የሆነ ነገር አድርጋለች ለሰጠን ጌታም happiness ሊሰጠን ይችላል ሰጥቶን ሊያስደስተን ይችላል ግን እግዚአብሔር ግን ጌታ ኢየሱስ ክርስቶስ ሲሰጥ ግን ሌላ ነገር አለው በሚሰጥ ጊዜ አልፈን ከhappiness አልፈን በተሰጠን ነገር ከመደሰት አልፈን ወደ joy እንድንደርስ ይፈልጋል በተሰጠን ነገር እንኳን joy እንድንለማመድ ሳይጪውን እንዴት አይነት ነው ብለን እንድናደንቀው ይፈልጋል እስቲ አንድ ክስላም በብላችሁ ዮሐንስ ወንጌል ምዕራፍ 6 25 እስከ 7 እስከ 27 ያለው ሲገር በጣም ይገርም ጥቅስ ነው ዮሐንስ ወንጌል ምዕራፍ 6 ከ25 እስከ 27 ላይ ከባህር ማዶ ባገኙትም ጊዜ ረቢ መቼ ወደዚህ መጣህሉት ኢየሱስም እንዲህ ሲል መለሰላቸው እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ተምራዊ ምልክቶችን ስላያችሁ አይደለም ለሚጠፋ እንጀራ አትስሩ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ህይወት ለሚኖር ምግብ ስሩ ለዚህም እግዚአብሔር ማረጋገጫ ማተሙን በርሱ ላይ አትሟልና አላቸው ይላል በቀደስ አላቸው እኮ በክርስቶስ ተደሰተን ደስ አለን አንተን ፈልገን መጣን አሉት ኢየሱስ ኢየሱስ ምን አላቸው ትናንት እንጀራ በልታችኋል አላቸው እና ግን ከእንጀራው በኋላ ያለው ነገር ነው እንዲያደንቁ የፈለገው ታምራቱ አምስቱ እንጀራ እንዴት ሺ ሆነ አምስቱ እንጀራ እንዴት በዛ ይሄንን እንዲያስተላስሉ ከዛ ወደ ዘላለም ህይወት እንዲመጡ ነበር የእግዚአብሔር ዓላማ ነገር ግን እነሱ አሁንም እንጀራው ላይ ናቸው እግዚአብሔር የሆነ ነገር ሲሰጥ የሆነ ነገር ሲያደርግልን አፕሪሺየት አድርገነው እሱን ወደ ጆይ በሱ ወደ መደሰት እንድንመጣ ነው የሚፈልገው ዓለም ሲሰጥ መቃተት በሱ ተደስተን እንድናበቃ ነው እግዚአብሔር ሲሰጠን ግን ይሄን አይነት ሐሳብ አለ ውስጡ ያለውን ታምራት አድንቀን በጌታ ወደ መደሰት እንድንደርስ ነው ስለዚህ እሱ በሚሰጠን ብቻ እንድንደሰት አይፈልግም በማንነቱ በባህሪው የታምራት አምላክ ተብሎ የሚለውጥ አምላክ ተብሎ ትንሹን ብዙም ያረጋ አምላክ ተብሎ እንዲደሰት ባህሪው እንዲነገርለት ነው የሚፈልገው እና የጌታ ባህሪ ነው በቃ ዛሬ ፎከስ አድርገን እናየዋለን የጌታ ባህሪው ላይ ነው መመስረት ያለብን እሱን ስናቅ ነው ደስ የሚለን የመጀመሪያ ነገር ይወደናል ጌታ የመጀመሪያው ባህሪ ይሄን ብዙ ማስረዳት ያስፈልገኝ ወዳጆች ብያቸዋለሁ ይላል ነፍሱን ከመስጠት በቀር የሚበልጥ ፍቅር የለውም ብሎናል ስለዚህ አፕሩቭ አርጓል መውደዱ ፕሩቭ አርጓል ስለዚህ ይወደናል የመጀመሪያው ነገር ስለዚህ የምንወደድ ሰዎች ነን ይሄን ስናስብ ራሱ ጌታ የሚወደን መሆናችን እንደው ኩራት የሚያሰማ ነገር ነው ይሄ የወደድን ጌታ ደግሞ ሁሉን የሚገዛ ጌታ ሁሉን የሚገዛ የኛን ችግር የሚገዛ እኛን የሚያስጨንቀንን ሁሉ የሚገዛ ምድር ሰማዩን የሚገዛ ጌታ ነው አንድ ጥቅስ ላምብ በዚህ ጉዳይ ላይ አንደኛው ልቶ ራእይ ላይ ያለው ደስ ይለኛል ራእይ 17 14 ላይ እንደዚህ የሚል ቃል አለ በጌታ ስለሚል ዛሬ ትንሽ የሱን ባህሪ ቀረብ ብለን ማየቱ ይጠቅማል ብዬ አስቤ ነው እንድንደሰትበት ምን ይላል ያያቸው አስሩ ቀንዶች ገና መንግስታት ያልተቀበለው አስር ነገስታት ናቸው ነገር ግን ከአውሬው ጋር ለአንድ ሰዓት እንዲነግሱ ስልጣን ይቀበላሉ አንድ ሐሳብም አላቸው ኃይላቸውንና ስልጣናቸውንም ለአውሬው ይሰጣሉ እነዚህ በጉን ይዋጋሉ በጉ ግን ድል ይነሳቸዋል ምክንያቱም እርሱ የጌቶች ጌታና የነገስታት ንጉስ ነው ይላል
በቃ ምን ማአት ሰው ተባድ ነው ተመካክረው ምን ብለው ምን ብለው ገጠሙት ይላል ግን በቃ ደም ይነሳቸዋል እሱ ምክንያቱም የጌቶች ጌታና የነገስታት ንጉስ ነው ኢየሱስ ክርስቶስ ድል የማይነሳው የኛ ችግር ነው በሰማይ ተባድ ነው በምድርም ላይ ናቸው የምድር ነገስታት ናቸው ተባድ ነው ኃይላቸውን አድርገው ለአውሬው ሰጥተው ምናምን ብለው በዚህ ብለው በዛው ጥቶ ስትራቴጂ ነድፈው በጉን ገጠሙት ይላል እሱ ግን ድል ነሳቸው ይላል ስለዚህ ድል ነሺ የሆነ ጌታ ሁሉን የሚገዛ ጌታ የኛ ችግር የማያስጨንቀው ጌታ ነው ያለ ከዛ በጣም ደስ የሚለኝ የእግዚአብሔር ባህሪ ባለፈው ጴጥሮስን ስናጠና በጣም ልቤን የነካው ነገር ጴጥሮስ ምዕራፍ 5 ቁጥር 8 ላይ ያለው ነው እርሱ ስለናንተ ስለሚያስብ የሚያስጨንቃችሁ ሁሉ በርሱ ላይ ጣሉ he cares for us ይሄ በጣም በኋላ ትንሽ ተንተን አርገን እናየዋለን ትንሽ ቆይተን he cares for us በቃ ኬር ያረጋል መባል እኮ እግዚአብሔር ኬር ያረግላችኋል መባል እንዴት ደስ የሚል ነገር ነው በቃ ኬር ያረግላችኋል ይላል ስለዚህ ዕብራውያን ላይ ምን ይላል በቃ ላምበወሱም እሱንም ጥቅስ በጣም ደስ የሚል ጥቅስ ነው ዕብራውያን ምዕራፍ 13 እግዚአብሔር ኬር የሚያረግ አምላክ ስላለ ዕብራውያን 13 እንደዚህ ይላል ምን ይላል ራሳችሁን ከፍቅረን ዋይ ጠብቁ ባላችሁ ነገር ረክታችሁ ኖሩ ምክንያቱም እግዚአብሔር ከቶ አልተውህ በፍጹም አልጥልህም ስለዚህ በሙሉ ልብ ጌታ ረዳቴ አልፈራ ሰው ምን ያደርገኛል እንችላለን ይላል እሱ አይ ኬር ፎር ዩ ብሏል አልጥልህም አልተውህም ማለት አይ ኬር ፎር ዩ ማለት ነው ኬር አረግልሃለሁ የኔ ሪስፖንሲቢሊቲ ነው ብሏል ስለዚህ በድፍረት እንደዚህ እንናገራለን ብሎ ይላል ሐዋርያው እና ሂ ኬርስ ፎር አስ ይሄ በጣም የሚያስደስት ነገር ነው እግዚአብሔር ሌላ ጻድቅ ፈራጅ ነው መዝሙር 75:7 ላይ እርሱ ከፍ ያለው ያዋርዳ ዝቅ ያረጋል ከፍ ያረጋል በቃ እሱ በምድር ላይ ይፈርዳል ጻድቅ ነው ይላል በቃ አንዳንዴ የተገፋን የተበደልን መንስሎን እንኳን እንዳናዝን ይሄ ባህሪው ያስደስተናል ወደ ጌታ ስንመጣ ኦ እሱ እውነተኛ ቱምቢ አለው እውነተኛ መልክ ያለው የሚለው ሐሳብ በጣም ያስደስተናል ሌላ በጣም ደስ የሚል ነገር እግዚአብሔር ትልቅ ነው ጌታ ትልቅ ነው ጌታ በጣም በጣም ትልቅ ነው ጊዜ ስለሌለ ሁሉንም ለማንበብ አልችልም ግን ኢሳይያስ 42 ሁላችንም እናውቀው በፍኙ የሰፈረ እንዲህ ያደረገ ሰማይን በስንዝር የነካ ይላል በጣም ትልቅ ነው እግዚአብሔር ከኢማጂኔሽናችን በላይ ነው እዛ ትልቅነት ውስጥ ነው የምንከበበው እዛ ትልቅነት ውስጥ ነው የምንገባው ትንሽ ጌታ አይደለም በጣም ትልቅ ጌታ ነው ይሄንን ማሰብ አለብን ከኛ ሐሳብ በላይ ነው እግዚአብሔር መዝሙር 139 ቁጥር 6 ላይ ሐሳብህ በጣም ትልቅ ናት ተደነቀች ከኔ ይልቅ ወደሷም ልደርስ አልችልም ይላል በድሮ ትርጉም እና ይሄ በጣም ኢምፖርታንት ነው ሌላ ነገር ምንድነው ያለንበት ነገር አይሰወርበት ኢየሱስ ያለንበት ነገር አይሰወርበት የተደበቀ አይደለም ኢዮብ እንደዛ ብሎ ነበር አንተ ራስህ በዳመናው ሰውርሃል ብለሃል ይሉታል ይነግሩታል ለኢዮብ ጓደኞቹ ሰውርሃል እንዳታይም ዳመና ሸፍኖሃል ስለዚህ አታውቅም በኔ ዘንድ የሚሆነውን ነገር እያልክ ተናገርክ ይሉታል ግን እግዚአብሔር አሁን ስናስበው ሩቅ በሰማይ ያለ ስለሚመስለን በኋላ እንመጣበታለን ጌታ ቅርብ ነው የሚለውን ሐሳብ ሩቅ በሰማይ ያለ ስለሚመስለን እግዚአብሔር ስለዚህ የኛ ነገር የተሰወረበት ይመስለናል ጌታ ግን አይሰወርበትም እቺን ክፍል አንብባት ትንሽ የእግዚአብሔር ባህሪ ዛሬ በቃ ምን ደሰትበት እግዚአብሔር ማን ነው ምን ደሰትበት ጌታ ማን ነው ኢየሱስ ክርስቶስ ደግሞ የእግዚአብሔር አምላካችን የባህሪው ነጸብራቅ ነው ይለናል እንትን ላይ ዕብራውያን ምዕራፍ 1 ላይ ነጸብራቁ ነው በቃ የሱ ባህሪ ሁሉ የሚታይበት እሱን ይዞ ነው ኢየሱስ ክርስቶስ የመጣው ስለዚህ ይሄን ሐሳብ ማወቅ አስፈላጊ ነገር ነው ምን ይላል እግዚአብሔር ከማን ጋር ታወዳድሩኛላችሁ የሚስተካከለኝስ ማን አለ ይላል አይናችሁን አንሶ ወደ ሰማይ ተመልከቱ እነዚህን ሁሉ የፈጠረ ማን ነው የከዋክብትን ሰራዊት አንድ ባንድ የሚያወጣቸው በየስማቸው የሚጠራቸው እርሱ ነው ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳች አይጠፋም አንዳች አይጣጣውም ያዕቆብ ሆይ ለምን እንዲትላለ እስራኤል ሆይ ለምን እንድትናገራለ
መንገሪ ከእግዚአብሔር ተሰውራለች ፍርዴም ካምላኬ ቸል ተብላለች ለምን ትላል አታውቅምን አልሰማህምን እግዚአብሔር የዘላለም አምላክ ምድር ዳርቻ ፈጣሪ ነው አይደክምም አይታክትም አስተዋሉ በማንም አይመረመርም ለደካማው ብርታት ይሰጣል ለዛለው ጉልበት ይጨምራል ወጣቶች እንኳን ይደክማሉ ይታክታሉ ጎበዛዝቱም ተሰነካክለው ይወድቃሉ እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ እንደነሰ በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል ምንድነው ቢላቸው አንተ ቃያቅም እግዚአብሔር ብለሃል ይላል በቃ ተሰውሮበታል ይላል አታውቅም እግዚአብሔር የምድር ዳርቻ ፈጣሪ ነው እዛ ያለው እዚህ ያለው የዘላለም አምላክ ዘላለም በፊቱ ሁሉ ነገር ግልጽ ነው በፊቱ ከዛ በኋላ ምን ያደርጋል ይላል ይገባዋል ችግር ጉልበት ደግሞ አንሶ እንደሆነ ጉልበት ይሰጥ እግዚአብሔር ብርታት አንሶ እንደሆነ ብርታት ይጨምርልሃል እንደዛ ነው የሚያደርገው እግዚአብሔር ወጣቶች ደክማሉ ይታክታሉ እግዚአብሔር ግን ነገርህን አውቆ እንደገና ብድግ የማድረግ አቅም አለው ይላቸዋል ስለዚህ እግዚአብሔር ምንም አይሰወርበትም ሁሉን የሚያውቅ ነው ማለት ነው ስለዚህ በአጠቃላይ ጌታ እንደ ስሙ ነው ይሄ እግዚአብሔር የሚለው ስም እንዴ እግዚአብሔር ብለን ስንጠራው በቃ ትንሽ ስም ይመስለናል ወይም ደግሞ ምንም ውስጡ የሌለ ስም ይመስለናል ኢየሱስ ክርስቶስ ሁሉ የሚበረከክለት ስም ነው ያለው የተሰጠው ከስም ሁሉ በላይ ስም ሰጠው ተብሎ ስለተጻፈ በምዕራፍ 2 እንዳጠና ነው ግን እግዚአብሔር የሚለው ስም ይገርማል ራሱ ባህል ራሱ እግዚአብሔር ስሙን ማንንም ሊተነትነው ስለማይችል እግዚአብሔር ራሱ ስሙን አወጀ ይለናል ዘጸአት ምዕራፍ 34 ከ6 እስከ 7 ላይ እንደዚህ ብሎ ስሙን አወጀ ይላል አዋጅ አስፈልገው ስሙ መተንተን ነበረበት አዋጅ እግዚአብሔር ይሄ ነው መባል ነበረበት እግዚአብሔር የሚለው ስም መበተን ነበረበት እና ምን አለ አዋጅ አወጀ ይላል እርሱ በፊት በሙሴ ፊት እንዲህ ሲል እያወጀ አለፈ እግዚአብሔር ነው እግዚአብሔር ሩሩና ቸር አምላክ ለቁጣ የዘገየ ፍቅሩና ታማኝነቱ የበዛ ፍቅሩ ለሽዎች የሚጠብቅ ክፋትንና መጽን ኃጢያትን ይቅር የሚል በደለኛውን ሳይቀጣ ዝም ብሎ አይተው በአባቶች አጣት ልጆችና የልጆች እስከ 3ና 4 ትውልድ ይቀጣል ብሎ አወጀ ይላል እግዚአብሔር ይሄ ነው ቸር ነው መሐሪ ነው ለትውልድ ነው ለሺ ትውልድ ሰው ቢበድል የሚምር ነው አመጸኛን ብቻ ነው የሚቃወመው እግዚአብሔር ይሄ ነው ጌታችን ብሎ ይላል እና በዚህ ባህሪው ሪጆይስ እንድናደርግ እንድንደሰት ይፈልጋል እግዚአብሔር እና ከውጭ ካለው ነገር ይልቅ የውስጥ ያለው እግዚአብሔር ይሄ ነው ብለን እሱ ፊት ስንመጣ እንድንደሰት በተቃራኒ ከውጭ ካለው በተቃራኒ የሆነ ነገር ከውስጣችን እንዲፈልቅ እግዚአብሔር ይፈልጋል እና ጴጥሮስም ላይ ቅድም እንዳየነው ነው በዙሪያቸው መከራ ኖሮ እነሱ ይደሰታሉ ውጫቸው የሚያሳዝን ነገር ሆኖ ሐሴት ያደርጋሉ ምክንያቱም ቅድም እንዳልነው ርስት ስላላቸው የነፍሳቸው መዳን ስለተቀበሉ ነው ይሄ ነው የሚያስደስተን ይሄ የእግዚአብሔር ባህሪ ይሄንን ነገር ያመጣልናል በኋላ ትንሽ አለፋ አርገን እናየዋለን እና ለምንድነው የምናዝነው ብለን ስንጠይቅ ለምንድነው የምናዝነው ብለን ስንጠይቅ ብዙ ጊዜ የሚያሳዝነን ነገር አንሰርተኒቲ ምን ይሆናል ከዚህ በኋላ ምን ይሆናል የሚል ነገር ነው ሁሉ ጊዜ የሚያሳዝነን ለምሳሌ ትንሽ ገንዘብ ቢኖረን ሲያልቅ ምን ሆናለው ያቺ መበለት እንዳለችው በልቼ ልሞት ነው እንዳለችው ወይም ደግሞ ብንታመም ምን ሆናለው አንሰርተኒቲ ነው ብዙ ጊዜ የሚያስጨንቀን እግዚአብሔር እንድናርፍ የሚፈልግበት ነገር አለ ደስ እንዲለን የምንፈልግበት ነገር አለ ምን ዋናችን እርግጠኛ ነው እሱ ነው እግዚአብሔር እንዲያሳርፈን የሚፈልገው ዋናችን ትዝ ይላችኋል ሐዋርያት በጣም አዘኑ ይላል እኔ ሞታለሁ ሲላቸው ከዛ በኋላ ምን አላቸው የለም አትዘኑ በሰማይ ስፍራ ላዘጋጅላችሁ ሄዳለሁ አላቸው እና ምን ይላችኋል ይሄውን የሚሆነውን ክሎዝ አርጉትና close this chapter ዚያለውን ነገር close አርጉትና የሰማዩን አስቡ ያን ጊዜ ደስ ይላችኋል ይላችኋል የኛ ነገር የሰማይ ርስታችን
የተረጋገጠ ነው። እሱ ነው የነፍሳችን ራፍ። ስለዚህ ብዙ እርግጠኛ ያልሆኑ ነገሮች በምድር ላይ ቢያጋጥሙ አንድ ነገር እርግጠኛ ሆነ ነፍሳችንን የምናሳርፍበት ደስ የሚለን ነገር ቢኖር የመዳናችን ርስት የማግኘታችን ነገር ነው። እዚያ ነው የጴጥሮስ ምዕራፍ 1 ከ3 እስከ 5 ላይ እንደዚህ ይላል። ጌታችን ኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ አምላክና አባት ይባር ሲጀምር ደስ ብሎት ነው የሚጀምረው ሐዋርያው ጴጥሮስ። በቃ ይሄን ሲያስብ ነው ይሄን ሲያስብ ሪጆይስ ማድረግ ይጀምራል። በበረከት ይጀምራል። እግዚአብሔርን ይባርካል። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ወለደን ይላል። ይሄ በቃ ለዚህ ነው የሚባርከው ደስታ የተሰማው። እናንተም ይልና በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል። በቃ ጋራንትድ ነው መውረሳችሁ። በቃ ያ እስኪገለጥ ድረስ የእግዚአብሔር ኃይል ጠብቆ ያቆያችኋል። ያንን እንድታዩ ሰው ይሄ ነው የጆያችን። ሁሉ ነገር አንሰርተን ነው እኛ ሰርተን ይሆንበት እርግጠኛ ይሆንበት ነገር አለ። ይሄውም የምንቀበለው ርስት ነው። ስለዚህ ነው ደስታችንን መምረጥ እንችላለን። ወይ የስሜት ሐሳቶቻችንን እያደመጥን ከሃፒነስ ጋር መጫወት እንችላለን። ወይ ደግሞ በውስጣችን መንፈስ ቅዱስ ሪጆይስ በጌታ ሪጆይስ እንድናደርግ እድል እንድንሰጠው መጋበዝ እንችላለን። የእግዚአብሔር ፈቃድ ግን እሱን እንድናደርግ ነው። በመንፈስ ቅዱስ ሪጆይስ እንድናደርግ ነው እግዚአብሔር የሚፈልገው። ምክንያቱም በአንደኛ ተሰሎንቄ ምዕራፍ 5 ከ16 እስከ 17 ላይ ላንብበው መሰለኝ። በአንደኛ ተሰሎንቄ ምዕራፍ 5 ከ16 እስከ 17 ላይ እንደዚህ የሚል ቃል እናገኛለን። አንደኛ ተሰሎንቄ ምዕራፍ 5 ከ16 እስከ 17 ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና። እግዚአብሔር የሚፈልገው ፕላን ያደረገላችሁ ነገር ይሄ ነው። ሁልጊዜ ደስ ይላችሁ ነው ፕላን። ግን ደስ የማይል ነገር ስለሌለ አይደለም። ደስ የማይል ነገር ስላልመጣ አይደለም። ስለማይመጣ አይደለም። ይመጣል፣ በጣም ይመጣል። የማያስደስት ነገር የሞላባት ምድር ነች። ግን rejoice in the Lord ከስሜት ሐሳቶቻችን ይልቅ እግዚአብሔር እንዲያስደስተን መፍቀድ ነው። በጌታ ለመደሰት መፍቀድ ነው። በባህሪው ላይ መጣል ነው። ቅድም ባነሳናቸው የእግዚአብሔር ባህሪዎች ሌሎችም ተጨማሪ የእግዚአብሔር ባህሪዎች ይኖራሉ። ይሄ እንግዲህ በጌታ ደስ ይበላችሁ የሚለው ሐሳብ ነው። ሐዋርያ ጳውሎስ ከዛ ቀጠል አድርጎ አንድ ነገር ይናገራል። ምን ይላል? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ገርነታችሁ በሁሉ ዘው ዘንድ ይታወቅ ይላል። ደስታውን ከገርነት ጋር ያያይዘዋል። ከገርነት ጋር ለሰው ሁሉ እንዲታይ እግዚአብሔር የሚፈልገው ነገር አለ። ለሰው ሁሉ እንዲታይ መንግስቱ እንድትሰፋለት ለሰው ሁሉ እንዲገለጽ በእኛ ውስጥ የሚፈልገው ነገር አለ። በዛ ደስታ ውስጥ የኛ ገርነት እንዲታይ ግሬሽየስ መስለዋል። በቃ የሚስብ ማንነት ማለት ነው። የሚስብ ደግነት ያለበት በጎነት ያለበት የሚስብ ማንነት ነው። በተቆማተረ ፊት ውስጥ ደስታ በሌለው ህይወት ውስጥ ይሄ ማንነት አይገለጽ። ስለዚህ እግዚአብሔር ይሄንን ይፈልጋል። ይሄ እንዲታይ ሁሉ ሰው እንዲያይ የሚፈልገው ነገር አለ። ስለዚህ በደስታችን ውስጥ የኛ ገርነት ሳቢነት ዓለምን ሳቢነት ተገልጦ እንዲታይለት ይፈልጋል። ዓላማው ዓለምን መማረክ ነው። በተቻለ መጠን መንግስቱን አውለብልቦ አሳይቶ እንደ ባንዲራ መሳብ ነው። ስለዚህ ይሄንን ይፈልግ ነበር። በሐዋርያት ዘመን ያሉ ክርስቲያኖች ቅድም እንዳነበብነው በቃ ይሄ ግልጽ ሆኖ ይታይ ነበር። ስለዚህ ሁልጊዜ ሰዎች ወደ መንግስቱ ይሳቡ ነበር። እና እግዚአብሔር ደስታችንን ለምንድን ነው የሚፈልገው ስንል በዛ ደስታ ውስጥ የሚገለጥ ገርነት አለ፣ ሳቢነት አለ፣ ደግነት አለ፣
በጎነት አለ ዓለም ጋር የማይታይ ያንን እያዩ ሰዎች ወደ እግዚአብሔር መንግስት እንዲመጡለት ከዛ በኋላ ወረድ ብሎ የደስታውን መንገድ ይነግረናል መንገድ አለው ደስታው ይለናል ምን ይለናል ሲነግረን ገርነታችሁ ለሰው ሁሉ ይታወቅ ካለ በኋላ መንገዱን ይነግረናል አንደኛ ጌታ ቅርብ ነው ይለናል ጌታ ቅርብ ነው ይለናል ሁለት ነገሮች ናቸው ጌታ አለ ጌታ ነው የመጀመሪያው ነገር ጌታ ጌታ የሆነ ሁሉን የሚገዛው ጌታ ነው ቅርብ የሆነ መጀመሪያ ማወቅ ያለብን ተራ ሰው አይደለም ቅርባችን ያለ ጌታ ነው ቅርብ ቅርብ የሚለውን ሐሳብ በኋላ እናየዋለን ጌታ ቅርብ ነው ንጉሱ ሁሉን ቻይ ሁሉን የሚቆጣጠር ሁሉ በእጁ ሁሉ በደጁ በራእይ ምዕራፍ 3 ቁጥር 7 እንደሚናገረው የዳዊት መክፈቻ ያለው ከከፈተ ማንም አይዘጋው ከዘጋ ማንም አይከፍተው በቃ በእጁ የሚቆጣጠር ሁሉ እሱ ጌታ ነው አብሮን ያለው እሱ ጌታ ነው አብሮን ያለው ይሄንን ማወቅ አለብን ይሄ ደግሞ ኢየሱስ ክርስቶስ በጣም እንዲታወቅለት የሚፈልግ ሐሳብ ነው ጌታ መሆኑ በጣም በክርስቲያኖች ዘንድ ባለማውያን እንዳይመስላችሁ በክርስቲያኖች ዘንድ ጌታ መሆኑ በደንብ እንዲገባን ይፈልጋል ምክንያቱም በራእይ መጽሐፍ ላይ ምን ይላል እንደዚህ የሚል ቃል ተጽፏል ምን አለ ያለውና የነበረው የሚመጣው ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይሄንን ጻፍልኝ ብሎታል ለዮሐንስ ለቤተክርስቲያን ጻፍልኝ ንገርልኝ ምንድነው የምትነግራቸው ያለው የነበረው የሚመጣው ሁሉን ቻይ ጌታ አምላክ እኔ ነኝ ድሮ ጌታ አሁን ጌታ ነገ ጌታ ሁሉን የምችል ጌታ አምላክ እኔ ነኝ ንገር ለቤተክርስቲያን ይለዋል ይሄንን እንድናውቅለት ጌታ በጣም ይፈልጋል ይሄንን እንድንረዳለን ስለዚህ ጌታ የሚለው ቃል ማሰብ አለብን ጌታ ነው ቅርባችን ያለው ቅርብ የሚለውን ሐሳብ probably next week ልጀምረው መሰለኝ ምን ጨርሰው ስላል መሰለኝ አንጨርሰው ስለዚህ ቅርብ የሚለውን ሐሳብ next week እንጀምረዋለን ስለዚህ ዛሬ ያለውን ስትንሽ ተመራይት ላርግና በዚሁ እንጨርሳለን ዛሬ ሶስተኛውን ምክር ነው ያየነው ደስ ይበላችሁ የሚል ነገር ነው ይሄ ደስ ይበላችሁ ኳሊፋየርስ አሉት በጌታ ደስ ይበላችሁ ይለናል ሁል ጊዜ ደስ ይበላችሁ ይለናል ደግም ይላልሁ ይለናል ስለዚህ የሚያሳየን ምንድነው በጣም ትንሽ ከሆኑ ሁል ጊዜ ከሚያስፈልጉ ነገሮች አንዱ በጌታ መደሰት እንደሆነ ያመለክተናል እንደ ምግብ እንደ ልብስ እንደ አየር እንደ ውሃ አይነት ለመንፈሳዊ ወታችን ቫይታል የሆነ ነገር በጣም ዋና ነገር እንደሆነ ይነግረናል ይሄ ነገር ስለዚህ በጣም አጽንኦት ልንሰጠው የሚገባን ነገር እንደሆነ ይነግረናል በዛ ላይ ደግም ይላልሁን ብሎ ተናግሯል ከዛ ለምንድን ነው እንግዲህ ይሄን ያህል ቫይታል የሆነው ብለን ስናስብ ጌታ ደስ ይለዋል ስንደሰት ደስ ይለዋል ይሄ የመጀመሪያው ሐሳብ ነው ሁለተኛ መንግስቱን እንደ ባንዲራ ማውለብለብ ይፈልጋል በእኛ ላይ ምክንያቱም መንግስቱ የደስታ መንግስት ነው ሶስተኛ ሌሎችን መጥራት ይፈልጋል እግዚአብሔር በእኛ ምንድነው ስሙ ህይወት ውስጥ አራተኛ ደስታው ኃይል ይሰጣል እንድንደክምበት አይፈልግም የምንዋጋ የምንታገል የምንመሰክር የምንሆነው ደስታው ሲኖረን ነው ስለዚህ በእነዚህ ምክንያቶች ደስ እንዲለን ይፈልጋል ጌታ ግን ሶርሱን ማወቅ አለብን ጌታ መሆን አለበት ከሃፒነስ ወጥተን ወደ ጆይ መምጣት አለብን ውስጥ የሚፍለቀለቀውን ደስታ በመንፈስ የሆነውን ደስታ ለሱ እድልና ጊዜ መስጠት ይገባናል አለበለዚያ ሃፒነስ ከሆነ በሚናገኘው ነገር ስለሆነ እዛው ተወረን እንቀራለን ማለት ነው ጌታ እንዴት ያስደስተናል ብለን ስንጠይቅ የተሾመ ነው አኖይንትድ ነው ለማስደሰት ተቀብቷል አንዱ ቅባቱ ለማስደሰት ነው ይሄ ስራው በመንፈስ ቅዱስ አማካኝነት ይሄንን ይሰራ ማስደሰት ነው ስራው ስለዚህ ይሄ በዚህ ምክንያት ያስደስተናል ጌታ ከዛ በኋላ በጌታ ተደሰቱ ስለተባል የጌታን ባህሪዎች ማወቅ አለብን ጥቂት ነገሮች ብለን ተመልክተን ነበር ሁሉን ገዢ ነው ሁሉ አይሰወርበትም ኬር ያረግልናል ጌታ ከዛ በኋላ ደግሞ በጣም ትልቅ ነው ጌታ እና በእነዚህ ባህሪዎቹ ኢንጆይ ማድረግ እንችላለን
እውቀቱ በጣም ሰፊ ነው እውቀቱ ትልቅ ነው አቅሙ ትልቅ ነው በዚህ ኢንጆይ ማድረግ እንችላለን ብለን ተነጋግረናል እና በእነዚህ ሐሳቦች ጌታን ያሰብን ሪጆይስ ማድረግ ከሃፒነስ ስሜት ዋሳቾቻችን ከሚነግሩን ወጥተን መደሰት ይኖርብናል ብለን ተነጋግረናል ከዛ በኋላ መንገዱን ሐዋርያ ጳውሎስ መንገዱን ጀምሮልናል እንዴት እንደሰት የሚለው መደሰቻው መንገድ እንዴት አርገን ነው ደስታን ኤክሰርሳይዝ ሪጆይስ ማድረግ መለማመድ ምን ጀምረው የሚለው የመጀመሪያው ነገር ጌታ ቅርብ ነው ይለናል ያንን ማሰብ ነው ይለናል ስለዚህ የመጀመሪያው ነገር ጌትነቱን እናስባለን ይሄ ደግሞ በቤተ ክርስቲያን እንዲታወቅለት እንደፈለገ ተናግረናል ስለዚህ ይሄ አንዱ ነው ከዛ ቅርብ ነው የሚለውን ሐሳብ ጌታ ቢፈቅድ ብንኖር በሚቀጥለው ሳምንት እንቀጥለዋለን እግዚአብሔርን እጅግ አድርገን እናመሰግናለን ዛሬ ፓስተር ሳሚ በመካከላችን ስለሌለ ጸልየን እንጨርሳለን ማለት ነው እንጸልይ አብረን ሃሌሉያ መንፈስ ቅዱስ ሃሌሉያ እናመሰግናለን ኢየሱስ የእግዚአብሔር ልጅ ስምህ የተባረከ ነው እንዴት አይነት ኑሮ ነው የመረጥክልን እንዴት አይነት ነገር ነው የመረጥክልን መንግስትህ የደስታ መንግስት የሰላም መንግስት የጽድቅ መንግስት ናት የእሷ አካል ነን የእሷን ባንዲራ እንድናውለበልብ ደስታ እንዲታይብን ትፈልጋለን ኦ መንፈስ ቅዱስ እንባርካለን አሁንም እግዚአብሔር ሆይ የስሜት ዋሳቶቻችን ከሚነግሩን ወጥተን በመንፈስ ሪጆይስ የምታደርግ ቤተክርስቲያን እግዚአብሔር ሆይ የፊት መጨማደድ የሌለባት እድፈት የሌለባት ተብሎ እንደተጻፈ የፊት መጨማደድ የሌለባት እንደሚል በደስታ በመንፈስ ቅዱስ ደስታ ሪጆይስ የምታደርግ ቤተክርስቲያን እንድትሆን እግዚአብሔር ሆይ እንለምናሃለን በእውነት እንደቀደመችው ቤተክርስቲያን ያላትን በደስታ እንድትበላ ትንሽ ይሁን ትልቅ ይሁን እግዚአብሔር ሆይ እንጀራው ላይ ሳይሆን አምላኬና አባቴ ይሁን አቤቱ የሰጠህንን እንጀራ በደስታ የምንቆርስ በደስታ የምንበላ የደሰጠህንን ህይወት በደስታ የምንካፈል ሼር የምናደርግ እግዚአብሔር ሆይ እንድታደርገን እንጸልያለን አቤቱ የዘላለም አምላክ እግዚአብሔር ሆይ በሚቀጥለው ሳምንት ደግሞ አምላካችን ሆይ ቃልህን ይበልጥ ግለጽልን አቤቱ ተርትርልን አምላካችን እግዚአብሔር ሆይ በባህሪህ ላይ በአንተነትህ ላይ አቤቱ ሪጆይስ ማድረግ መደሰት አቤቱ በአንተ አዲክትድ መሆን እግዚአብሔር ሆይ ይብዛልን ለቤተ ክርስቲያን ይብዛልን አምላካችን እግዚአብሔር ሆይ ምሽቱን ሁሉ ባርክልን ክብርና ምስጋና ከዘላለም እስከ ዘላለም ለስምህ ይሁን ጌታ ሆይ ተባረክ በኢየሱስ ክርስቶስ ስም አሜን የሚቀጥለውን ሳምንት ጥቅስ ልስጥና ከዛ በኋላ የፌሎሺፕ ጊዜ ይሆናል የሚቀጥለው ሳምንት ጥቅሴ ነው አምሮ ሁሉ የሚያልፍ እግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል የሚለው ነው